አቀጣጥለው አልከፍክፍበት የት አባቱ የሚል ብቻ ነው ያለው። ግን ስጠይቀው ከኦርቶዶክሱ በኩልም እኔ ለኦርቶዶክስ የቆምኩ ነው ይላል። ከሙስሊም ጋርም ስትመጣ እኔ ለሙስሊም ላይ የቆምኩ ነው ይላል። እስኪ ቆም ይበልና ራሱን ያስብ። እሱ ይዞት በሚመጣው ቃላቶች ወይም እሷ ይዛው በምትመጣው ቃላት የሚጠፋውን ጊዜና የሚጠፋውን ትውልድ አስቡት። እሺ ቤተሰቦቻችን ጋር ደረሰ እንበል፣ ምን ሚሆን ይመስላችኋል? በዚህ አይነት ሁኔታ የሚቀጥል ከሆነ ፌስቡክ ላይም ዋትሳፕ ላይም ቴሌግራም ላይም ኤኒ ሶሻል ሚዲያ ላይ እዚህ ያለውን ነገር ወስዳችሁ በምትረጩበት ሰዓት ላይ እኮ አገር መሬት ላይ ይደርሳል። ምናልባት እንደኛ ትዕግስት የሌለው ቤተሰብ ከሆነ ደግሞ እንደ የሆነ ዘመን ደግሞ ጎራዴ ይዞ ሊተራረር ነው በህይወት ማለት ነው። አያችሁ ጥፋታችንም እኛ ማለት እንደ ሙስሊምም አላህ አፉ ይበለን፣ ወንጀላችን በስቷል። እንደ ክርስቲያንም ፈጣሪ ይቅር ይበላችሁ። እየሰራን ያለ ነው ስራ ራሳችንን ብቻ ሳይሆን ከኋላ ያሉ ቤተሰቦቻችንንም ሀገራችንንም የሚያጠፋ ነው። የመጨረሻ ቀን አንድ ቪዲዮ ሰርቼ ነበር፣ ያደመጣችሁ ልትኖሩ ትችላላችሁ። እኛ እኮ እዚህ ጋር እንባላለን እንጂ አገር ቤት ያለ ሰው እኮ በሰላም በፍቅር እየኖረ ነው። ምሳሌ ስጠቅስላችሁ ኡስታዝ አቡበከርና ዲያቆን አስታውሱኝ፣ በፍቅር ሀገር እየመሩ ነው። እነዛ ሰዎች ግን ትልቅ ስልጣን ተሰጥቷቸው ሀገር እየመሩ ነው። በሁለቱ ሃይማኖት በኩል ልዩነት እንዳለ አያውቁም እንዴ? ያውቃሉ። ግን ሲገናኙ አንተ እንትና ነህ አንተ እንትና ነህ እኮ አይደለም የሚባሉት፣ ለሀገር ነው የቆሙት። እነሱ ለምን አናይም? የተማሩ ስንት ዶክትሬት የተሰጣቸው በእውቀታቸው የት የደረሱ ለእምነታቸው መስዋዕት የከፈሉ እስከ ሞት ፍርድ የተፈረደባቸው ሰዎች። እኔ እኮ ሞት ፍርድ ተፈርዶብኛል፣ ከዚህ በኋላ ለምንድን ነው ሌላው የሚኖረው? ሌላው እንደኔ መቀጣት አለበት አላሉም። ለሀገር የቆሙ ሰዎች ናቸው። ሰው መሆን ይቀድማል ካልን ማለት ነው። ስለዚህ እኔ አሁንም የሚነግራችሁ ነገር ምንድን ነው፣ ልክ እንደነዚህ ልጆች እንደነ አክሻ እንደነ ኡስታዝ እንደነ አዳም መዝሙርም ከዚህ በፊት አንድ ቤት አይቻሉ እነንትን የመሳሰላችሁ ሰዎች እንደዚህ እርጋታ ውስጥ ገብታችሁ ነገሩን ለማረጋጋት መሞከራችሁ ለሌሎቹ ምሳሌ ሊሆን ይገባል። ይሄ እሳት ካልቆመ ሶሻል ሚዲያ ላይ ብቻ አይደለም፣ ሶሻል ሚዲያ ላይ ብቻ አይቆመም፣ ሀገር ቤት ይደርስና ከስንት አመት ነው ከሀያ ነው ከሀያ ምናምን አመት በፊት የነበረውን የደም መፋሰስ ያመጣብናል። አካውንት ቢዘጋ ዋጋ የለውም። አዘጉ። እኔም ተነስ የሆነ ሰው አካውንት አዘጋለሁ ወይ እኔ አካውንትም ሊዘጋ ይችላል። ያ አይደለም። እስኪ ምላሳችን ይዘጋ፣ የምናወራው ምላሳችን ይዘጋ። አንደኛ ስለ ሃይማኖት እናስተምራለን። እኔ ኦርቶዶክስን ወክያለሁ ብሎ የሚመጣውም እኔ ሙስሊምን ወክዬ እመጣለሁ የሚለውም ሰውዬ አደባባይ ላይ ወጥቶ የሆነ ዲዩት አድርጎ የሆነ ሪፕላይ አድርጎ ነገሩን ከሚያባብስ እንዲሰብሰብ አድርጎ ዛሬ የምናስተምረው ስለ ክርስትና ብቻ ነው። የክርስቲያን ልጆች ኑና እኔ ቤት ተሰብስባችሁ ስለ ሃይማኖታችሁ እወቁ፣ ተማሩ። ኦኬ። የሙስሊምም ኡስታዞች እኔ ዛሬ የምናስተምረው ስለ ዲን ስለ ዳዋ ነው፣ ኑ ተማሩ። ኦኬ። ግን አንዳንዶች ይወጡና አንዱን አሁን ለምሳሌ እኛ እዚህ እየተወያየ ድንገት የመጣው ሰው ይሄ ምን እያለ ነው ይልና ምን እያልኩ እንኳን ሳይገባው ይህንን ቪዲዮ ሪከርድ አድርጎ ወስዶ ቤዝ ላይ ያርከፈክፋል። ይሄ ሰው የጠፋ ቀን ጭራሽ የጠፋ ሰው። ስለዚህ አሁንም ለምትሰሩት መልካም ስራ በርቱ፣ ተስፋ እንዳትቆርጡ። እዚህ ጋር ብቻ መቆም የለባቸው መመከር ያለባቸው ሰዎች አሉ፣ ተሰሚነት ያላቸው። ይሄ ብዙ ፎሎ ስላለው ነው ምናምን አይደለም። ሁሉም ወደ ኢትዮጵያ የምትባለው ሀገር ሲሄድ ሁሉም እኩል ነው። እዚህ ጋር እኔ የሆነ ሺህ ስላለኝ እዛ ጋር አንድ ወይ ሚሊየን ስላለው እዛ ጋር የሆነ አይደለም። በዛ አይደለም ተሰሚነት። ተሰሚነት ማለት ቆም ብሎ ሰው ማለት ቆም ብሎ እየተባባሰ ያለውን ነገር የሚያጠፋ ሰው። ዛሬ ተዘጋ አካውንት ችግር የለም፣ በ24 ሰዓት ውስጥ መልሶ ያ ሰው ሊያገኙ ይችላል። ግን ሲያገኘው መልሶ ያንን ምላሱ የሚያስረዝምበትና የሚያባላ ቤንዚን የሚያርከፈክፍ ከሆነ ዋጋ የለውም። ከምላሳችን እንጠቀም፣ እንቆጠብ። በምላሳችን እንጠፋለን፣ ሌሎችንም እናጠፋለን። ለቤተሰቦቻችን እንዘንላቸው። እኔ ወላሂ የሐዋሳ ልጅ ነኝ።
ደቡብ ብትሄዱ የሃይማኖት ግጭት፣ ልዩነት፣ ክርክር የሚያነሳባችሁ የለም። ሐዋሳ ላይ የምታውቁ ልጆች ልትኖሩ ትችላላችሁ። ኮሮም ሰፈር፣ አረብ ሰፈር፣ ውቅሮ ሰፈር የሚባሉ አሉ፣ ወሎ ሰፈር የሚባሉ አሉ። ወላሂ እነዚህ ሙስሊምና ክርስቲያን ናቸው። እናቴ የክርስቲያን እድር ውስጥ አብራ አለች። ከክርስቲያን እድር ውስጥም የሙስሊም እድር ውስጥ አሉ። ረመዳን ሆኖ ሰደቃ ስናወጣ ወላሂ ለክርስቲያን ጎረቤታችን ራሷ እንድትሰራ ገንዘብ ተሰጥቷት ሂዳ ስጋ ገዝታ የምትሰራ ነች። እኛ እንዲህ ነው የምናከብረው። በዓል ሲሆን መጥተው እንኳን አደረሳችሁ ተብሎ የሆነ እንደው የቅርብ ሩቅ ክርስቲያን ቤት ስንሄድ የሰላት ሰዓት ደርሷል ፋጡማ ተብላ እናቴ ይሄ ንጹህ ነው አለበስኩትም እንደታጠበ ነው ልስጥሽ አንጥፈሽ ትሰግጅበታለሽ መስገጃ ስለሌለ ማለት ነው። እኛ የኖር ነው እንዲህ ነው። ዛሬ ምን መጣ? ዛሬ እኮ ስልክ ደውላችሁ ወይም የሚሸራሽረውን ቪዲዮ ለእናት ለአባታችሁ እኮ ብታሳዩ እኮ ይራገማሉ። ይድፋችሁ ነው ምትወ ሙቱ ነው። እኛ የተመጣን በቃ እርኩስ ትውልዶች ነን። እኔ እንጃ ምናልባት ሶሻል ሚዲያ ላይ ስለሆነ አናውቅም፣ አስተዳደጋችን እንዴት እንደሆነ አላውቅም። እኔ አስተዳደጌን እየነገርኳቸው ነው። እንዲህ ነው ያደግኩት። ማንም ሰው ወጥቶ ማንም ሰው አያገኝም። እኔ ስለ ሃይማኖት ወጥቼ እንደዚህ እንደዚህ እንዲያርጉ በዚህ ግቡ በዚህ ውጡ ስል ባለኝ አቅም ባላንስ አድርጌ ለሰዎች ማድረገው ነገር ሼር እንዲሆን ነው ማድረገው። ለምን የፈለገ ነገር እናለያይ ብትሉ የሚለያይ ነገር አይደለም። በፊትም አልተለያየም፣ አሁንም አይለያይም። ገና ለገና ተከታይ አለኝ፣ ተሰሚነት አለኝ፣ እያራገብኩ ነው ብላችሁ የምትሉት ስራ ወላሂ እላችኋለሁ፣ ሀገር ቤት በምትገቡበት ሰዓት ላይ አይደለም ከአንዱ ሃይማኖት ከቤተሰቦቻችሁ ያጣላችኋል። ዛሬ እኔ እዚህ ጋር የምሰራው ስራ የኔን አባት መሐመድንና የአንተን አባት ከበደን የሚለያይ ነው። እዚህ አካውንት አዘጋጁ፣ እዛስ ጎን ለጎን ቤት የሚኖሩትን ታካፍላላችሁ፣ አጥር ታጥራላችሁ፣ በአንድ ማዕድ የበሉትን ሰዎች እንዳትበሉ ከዚህ በኋላ ትላላችሁ። ቁም ብለን እናስብ። ሀገር እኮ ጥለን ስንወጣ እስፔሻሊ ሀገር አረብ ሀገር ያለ ልጆች ነው ያበዛ ነው። ከሀገር እኮ ስንወጣ የኔ አባት መሐመድ ምናልባትም ለከበደ ለአባቱ ተሰብስበው ጸሎት አድርገውለት ፈጣሪ በሄድክበት መንገድ ይከተልህ፣ ክፉ አትይ፣ ይቅና፣ ሰርተ ሀገር የምትለውጥ ቤተሰብን የምትለውጥ ያድርግህ ብሎ ገንዘብ ከሌለኝ ምናልባትም በሬውን ሽጦ ምናልባትም ቀርጡ ሽጦ ወላሂ ምናልባትም በሐራሙ አራጣ ተበድሮ ሚሆን ይችላል የላከኝ። በስንት ሰው ምርቃት ነው የመጣ ነው። ተቸግረን አተን አልቅሰን ስንት ዱዓ አድርገን ስንት ጸሎት አድርገን ተነስተን ሌል ሰግደን ክርስቲያን ብትሆነው ሂዳችሁ ቤተ ክርስቲያን ተመላልሳችሁ እባክን ፈጣሪ ብለን አይደል የመጣ ነው። አሁን ምንድን ይጣ ያጠገበን? ለምንድን ነው ሰከን ማንለው? ድምፅ አገኘው ተብሎ የመናገር እድል አገኘው ተብሎ እያንዳንዱ ነገር አይሰራም። ቆም ብላችሁ ማሰብ ሰው ስትሆኑ ወላሂ ቆም ብላችሁ ወድ ምን እየተፈጠረ ነው? ሰሞኑን መስዋዕት የከፈሉ ልጆች አሉ። አክሻይም በዚህ አጋጣሚ በጣም ነው ማደንቅሽ፣ በጣም ጀግና ነሽ። ቁጭ ብዬ እኔ ከኋላው የተፈጠረውን ነገር ሁሉ አያለሁ። ትልቅ መስዋዕት ከፍላለች። ሌላም እንዲህ ኮሜዲ አብራ የምትሰራ ልጅ ነበረች፣ መሲ የምትባል ታውቃታላችሁ፣ የደቡብ ልጅ የሐዋሳ ልጅ ነች። ምንድን ነው ያለችው? እኔ ከዚህ በኋላ አለች ምንም አይነት ሶሻል ሚዲያ አልፈልግም ነው ያለችው። ለምን ለምን ሚዛናዊ ለምን ባላንስ አረግሽ ተብላል። ሰው ስትሆን ብዙ ጫና ይፈጠርባል፣ ግን በዛ አቋምን መቀጠል አለብህ እንጂ መሸሽ የለብህም። ከሚዲያው የሸሹ ልጆች አሉ፣ ምሳሌ የሚሆኑ ዛሬ ላይ ምሳሌ የምናደርጋቸው ከአዳም ጋር አንድ ላይ ፕሮግራም ላይቭ እናዘጋጃለን። የሚገርማችሁ የአፍሪካ ዋንጫ እናስተላልፍ ነበረ። ወላሂ የሰላት ሰዓት ሲደርስ እኔ ሰላት ልሰግድ ነው ብዬ ማይኬንም ቪዲዮኔንም አጥፍቼ ሰላት ሰግጄ እመጣለሁ። አዳም ይዞ ይጠብቀኛል። እንዲህ ነገር ነው ታዲያ። በዛን ሰዓት ምን አባቱ የምን እስልምና ነው የምን ሰላት ነው ያለኛለ። ሙስሊሙ ማሻላ፣ ክርስቲያኑ የተከበረ የደህና ቤተሰብ ልጅ እንደዚህ የተባል ነው። ስለዚህ ልጆቻችንስ ለምንድን ነው እንዲህ ማንባለው? አላብዛችሁ አላብዛና አፉ በሉኝ። ምናልባትም ስሜታዊ ሆኜ ወይም ጩኬ ተናግሬ ልቡን የሰበርኩት ሰው ካለ የተቀየመኝም ካለ ከሙስሊምም አፉ በሉኝ፣ ከክርስቲያን ወገኖቼም ይቅርታ አድርጉልኝ።
እኔ ሁሌም በዚህ አቋሜን ያለሁት እነ ኡስታዝም ሌሎቻችሁም በዚህ አቋማችሁ ቀጥላችሁ ሰዎች ወደ ትክክለኛ መንገድ የሚመጡበትን መንገድ ፍጠሩ። ሰው መሆን ይቀድማል። የተቀጣጠለውን እሳት እናብርድ ነው ምለው። እጅግ በጣም አመሰግናለሁ። አዳም አብሽር። አዳም ወላሂ ከዚህ በፊትም እንደዚህ በዘር ተነስቶ በጣም ብዙ አልቅሰናል፣ ብዙ ነገር ሆነናል፣ ብዙ አስተምረናል፣ ነገር ሞክረናል። ሃይማኖት ላይ ግን ሲደርስ ሁላችንም በቃ ፈራን። ለምን እንደምታውቁት ሃይማኖት በጣም ሴንሴቲቭ ነው። ስለዚህ ሰው አይዘንባችሁ፣ ቤተሰብ እንዳያዝንብን። ወላሂ ዑለማዎች፣ ቄሶች፣ ትላልቅ የሚባሉ ሰዎች እንዳያዝኑብን፣ እንዳይረግሙ። እንመረቅ እንመረቅ። ተመርቀን የወጣ ነው፣ ተመርቀን ስለወጣ ነው ይክፋም ይድላም ደህና ቦታ ያለ ነው። ስለዚህ አሁንም ባለንበት እንድንቀጥል ከፈለጋችሁ የምታባሉትን የምታጋግሉትን በየሰው ቤት እየገባችሁ ኮመንት ላይ የምትሉትን ነገር አቁሙ። ወላሂ አሁንም እላችኋለሁ፣ ሙስሊሞችም በአላህ ይሁንባችሁ፣ ክርስቲያኖችም በምታምኑት አምላክ ይሁንባችሁ፣ ይህን ነገር አንይ፣ ይህን ነገር አንይ። ቀስ እያለ ደግሞ የሆነ ሀገር ላይ ይሻገራል። ለፖለቲካ የሚጠቀሙብን ደግሞ ሰዎች ይመጣሉ፣ ሊያባሉ። ምን ታውቃላችሁ? ወይ ለሙስሊሙ አግዘው ወይ ለክርስቲያኑ አግዘው ሀገር ዳር ድንበር ደግሞ የሚሰብሩ ሰዎች ይመጡ ይሆናል። እኛ የከፈትነው ቀዳዳ ጅብ ያስገባል። ስለዚህ እባካችሁ እባካችሁ እና በጣም ያክብርልኝ። ያው አመቱን አብረን ዘለቀን፣ ብዙ ነገር አየን። የትግራይ ጦርነት ሲጀመር ብዙ ጮህን፣ ትዝ ይልሃል ሩቄ? ቲክቶኩ ላይ በጣም ብዙ ዘረኝነት ሲሰራ ብዙ ለፈለፍን፣ ብዙ ጮህን። ያው ዛሬ ህዝብ አለቀ፣ ዛሬ ደግሞ በሃይማኖት ተጀመረ፣ ነገ ደግሞ ህዝብ ያልቃል። ከሁለቱም ወገን በጣም የምንወዳቸውን ሰዎች እናጣለን። ያ ደግሞ ሰላም አይደለም ብለን እንቀጥላለን። እንግዲህ እግዚአብሔር አምላክ አሁንም ሰላም ያምጣ፣ እግዚአብሔር ሰላም ያምጣ፣ እግዚአብሔር ሰላም ያምጣ። አሁንም ሁሉም በየሃይማኖቱ ሰላም ያምጣ። እንግዲህ ታላላቅ መምህራኖቻችን አሉ፣ የሩቄ ከእናንተ ሃይማኖት ኡስታዝ አሉ፣ ከኛ ሃይማኖት ደግሞ ዲያቆን ያሬድ፣ መዝሙር ያሬድ፣ ሰዎችን የማክበር አቅም ያለው ረጋ ያለው ወንድማችን አለ። እኔ እናንተ ታናናሾች ነን ብዬ አስባለሁ፣ እና እስኪ ታላላቆቻችን ይናገሩ። መዝሙር ያሬድ እንኳን ሰላም መጣ ወንድማችን፣ እንዲሁም ኡስታዝ እንኳን ሰላም መጣችሁ ብለናል። አኪ እንትኑን ኮሜንቱን አብሩ፣ ችግር የለውም። እሺ፣ መልካምና በጎ ሰው ይለይበታል። አብሩ፣ ችግር የለውም። ሀገር ወድቀው ነው ያሉት፣ ብዙዎቹ በሽተኛ ሆኖ ነው ያሉት። ልንረዳቸው እንፈልጋለን። ልንረዳቸው ስንል እኮ ነው ወላሂ መሀል ላይ ሸይጣን የገባብን። ተው በአላ፣ እኛ ምን እንደሚያጋጥመን እናውቃለን እንዴ? እኔ እዚህ ጋር ወጥቼ ስለተናገርኩ አይደለም፣ ይህን መኪና አስነስቼ ስሄድ እኮ ምን እንደሚያጋጥመኝ አላውቅም። ለምንድነው በሰው ላይ ክፉ ማስበው? ይህን ነገር እንተው። ብዙ እርዳታ የሚፈልጉ ልጆች አሉ። ወላሂ በዛ ሳምንት ለሶስት ለአራት ልጆች ነው መፍትሄ ይፈልግ ነው። ግን ክርስቲያን ነው ሙስሊም ነው አላልንም። ሰው ኢትዮጵያዊ ሰው በሚለው ነው፣ ሰው በሚለው ነው። ስለዚህ እባካችሁ ሌላ ጊዜም እንደዚህ አይነት ውይይቶች ይቀጥሉ፣ ወደ ሰላሙ እንምጣ። የሚያዋጣን ይሄ ነው። አንረግም፣ እንመረቅ። አፉ በሉኝ በሉ፣ ሙስሊሞችም ክርስቲያኖችም ለአባቶቻችሁ ይቅር በለኝ በሉ። በቃ ይቅርታ አድርጉ። ይቅርታ የሚያደርግ ልብ ይኖራችሁ። ለአጥፋ ለአጥፋሽ የሚለውን ትታችሁ ይቅርታ፣ በቃ ይቅርታ አድርጌልሃለሁ። እንዴ እኔ ጉሚሼ ወይም ደግሞ አንዱ ላይ በጣም አዝኜ አሁን ብሞት ምን ዋጋ አለው? ክርስቲያን የሆንክ ወንድሜ ምህቴ፣ አሁን ብትሞች ሁሉ ቂምና በቀል ይዘሽ ምን ዋጋ አለው? ይህ ነው ምንገባው። እንኳን እንደዚህ አይነት የሰይጣን የሸይጣን ስራ የሰራን ይቅርና የምንሰግዳት የአምስት ወቅት ሰላት ወይም ደግሞ የምንጸልያት ጸሎት እንኳን መች በቃችም፣ መች በቃችም። እንኳን ሌላ ወንጀል ልንሰራባት ይቅርና። ስለዚህ አዳሜም ሁላችሁም ኡስታዜም እጅግ በጣም አመሰግናለሁ። ኢንሻላህ በሌላ ጊዜ እንገናኛለን። እግዚአብሔር ያክብርልኝ ወንድሜ፣ እግዚአብሔር ያክብርልኝ። በመሙላ ለሁላችሁም አላህ ሰላሙን ያምጣልን። ሁላችንም ሰላም ናችሁ ወይ? ኮመንት ላይ ሰላም እንዴት መምጣት አለበት በሚል ስለሆነ ብንችል
መሳደቡ ይቅርና አለመጻፍ ወጃችን ብንቆጥበው የተሻለ ነው። በተሳደቡን ቁጥር ሌሎች ነገሮች ነው የሚከተሉንና ይሄን ነገር ብናቆም ጥሩ ነው። መምህር ያሬድ ያው ሳዛድርዛ ወይም ደግሞ እንደዚሁ ስሜ አቡፎዛን እባላለሁና እንኳን ወደዚህ ቦታ ያው ተገናኘን ሰላም እላለሁ። እሺ ሰላም ኡስታዝ መምህር ማለት ነው ዞሮ ዞሮ ትርጉሙ። ተገናኘን ባለፈው ማይቼ ነበረ አይቼውት ነበረና እየሰማው ነበረ። በጣም የሚገዛ የሚማርክ አንደበት አሉት። ከውስጥ ያለ ያለ መስመሰል ሰው አስመሳይ ከሆነ ይሄድ ይሄድ ይሄድና የሆነ ሳል ላይ ይታወቅበታል ማንነቱና እውነት ከልብ የሆነ ትክክለኛ የሆነ ፍቅርና እውቀት ሲኖር ተከትሎ ይመጣል። ሰውየው ባለበት ቦታ ማሞገስ ለሰይጣን በር መክፈት ነው እና እንጠንቀቅ። አመሰግናለሁ ግን ሁላችሁ። እሺ እሺ መልካም። እኔ እናንተ ብዙውን በተለይ በማህበራዊ ህይወቱ ላይ ያለውን ነገር ነው ያተኮራችሁት። እኔ አንድ ሁለት ሶስት ነገሮች ላንሳ። ለምንድን ነው ዛሬ ይሄን የምናወራው? ሳምንት በላይ ሊሆነን ነው። ለምንድን ነው ዛሬ ይሄን የምናወራው? ለምንድን ነው ኮመንታችን ያልተስተካከለው? አሁን እንኳን እንዲህ እያወራችሁ ኮመንት ላይ ስድብ አለ። ለምን ይመስላችኋል? መነሻውን አላገኘ ነው ማለት ነው። ትክክለኛውን ነገር አላገኘ ነው ማለት ነው። የምናወራው በጣም ደስ የሚል አለም አለ። እውነተኛው ደግሞ ያለው ነገር ደግሞ የማይገናኙ ነዋል ማለት ነው። ስለዚህ አሁን በጣም መፍትሄ ልናመጣ የምንችለው ትክክለኛውን ነገር ስንናገር ነው። ትክክለኛው ነገር ስንናገር እኔ ያየሁበት ነገር ልንገራችሁ፣ ሽባዎች ሆነናል። ሽባዎች ሆነናል ማለት ነው ጭንቅላታችንን፣ አእምሯችንን፣ ልቦናችንን የሚመሩት ሌሎች ሰዎች ሆነዋል። የቲፎዞ ጉዳይ ሆኗል። የግሩፕ ጉዳይ ሆኗል። ኡስታዝም የሆነ ነገር ሲናገር ኡስታዝን ትክክል ነው የሚላለ፣ ያሬድ ሲናገር ያሬድን ትክክል ነው የሚላለ። ሰው ራሱን ችሎ በጭንቅላቱ በህሊናው በተረዳው በአቅሙ እንዲረዳ እንዲመልስ እንዲያይ እንዲያዳምጥ እያደረግ ነው አይደለም። ይልቁንም እያደረግ ነው ነው ዲፔንድ እንዲሆን ሰው ላይ ዲፔንድ እንዲሆን ከዛ ያ ሰው የሆነ ሰዓት ላይ በል ተነስ ካለው ይነሳል። አይ ቆይ ረገብ በል ሲለው ደግሞ አይሰማውም። የሚገርማ እንዲሁ ዝም ብለን ስለ ፍቅራችን ምናምን ብናወራ ወደ ውስጥ ሲገባ ግን እውነቱ ላይ ነው። ስለዚህ ከአጠራራችን ጀምሮ እናስታክል። ሁሉም ሰው ጭንቅላቱን ይጠቀም፣ አእምሮውን ይጠቀም፣ አንደበቱን ይጠቀም። እገሌ በተናገረው አፍ አንናገር። ኡስታዝ እገሌ ገሌ ባስተማረው አይደለም ወይ ደግሞ ቄስ እገሌ ገሌ ባስተማረው አይደለም። እስቲ ከአንደበታችን አንድ ቀን ቁጭ ብለን ስለ እስልምናው መልካም ነገር እናውራ። እስቲ ቁጭ ብለን ኡስታዞች ስለ ክርስትናው መልካም ነገር አውሩ። የሚደርስባችሁ ስድብ፣ የሚደርስባችሁ ትችት ታወታላችሁ። የዛን ሰዓት አንተማ ከፈርክ አንተማ ሰለምክ ነው። ወዲያውኑ ስም ይወጣል፣ ሌብል ይደረጋል። ይሄ ከምን መጣ? አሁን መሰላችሁ ሽባ ሆነናል። አእምሯችን እንዳንጠቀም ሆነናል። ጭንቅላታችን እንዳንጠቀም ሆነናል። ስለዚህ እሱ ላይ መስራት አለብን። በየቤታችን ስንከፍት ሰውን አንባቢ እንዲሆን እውቀት ላይ የተመሰረተ አንደበት እንዲኖር መልካሙን ነገር መያዝ ከዛ መመስከር። እስቲ ይህን አድርገና ቃል ያዘው ያዘው በለው በለው። አንዳንዴማ ሌላውን እምነት በማጣጣል እታች በማውረድ ወደ እኛ ሌላ እምነት የምናመጣ የሚመስለን ሰዎች ደርሰናል እዚህ ድረስ። ቅድም እዚህ ከመውጋቴ በፊት አይታችሁት ይሆናል ቲክቶክ ላይ አሁን ደግሞ እየዞረ ነው። አንድ ክርስቲያን ልጅ ነው ክርስቲያን ነኝ ባይ ነው እንግዲህ አንገቱ ላይ ማተብ አድርጓል። ምን አለ? በዚች ሁለት ቀን ውስጥ 20,000 ካስገባችሁ ዩቲዩብ ላይ እግዚአብሔርን ነው የምላችሁ ማርያምን ነው የምላችሁ ሰልማለሁ ብሎ ዩቲዩብ ሰርቷል፣ እንትን ቲክቶክ ሰርቷል ቪዲዮ። እኔ ክርስቲያን ነኝ ግን ዩቲዩቤን ካሳደጋችሁልኝ እዩት፣ ዩቲዩቤን ካሳደጋችሁልኝ 20,000-30,000 ሰብስክራይበር ካስገባችሁ በዚህ ሁለት ቀን ውስጥ እኔ ማርያምን እላችኋለሁ፣ እኔ እንደዚህ እላችኋለሁ፣ እሰልማለሁ። ከስር ማሻ አላህ አላህ መንገዱን ያሳየ እዩት። ከሌላ ደግሞ ስድብ እንዴ እንዴት ትቀበላላችሁ እናንተ ሙስሊም ወገኖቻችን? እንደዚህ ያን ነገር አያችሁ? ምን ሆነና ማለት ነው? ጭንቅላታችን ይጠቀምን አይደለም። አይናችን ታጉራል፣ አይናችን ፈጧል፣ ግን አይናችን እያየ አይደለም። ጆሮአችን ትልቅ ተቀምጦልናል፣ እየሰማንበት አይደለም። ልብ አለን፣ ግን ልብ እያሰብን አይደለም። በቃ መጫወቻ ሆነናል። ዝም ብሎ በቃ ተምታቶብናል። መጽሐፍ ቅዱሳችን እውርን እውር ቢመራው ሁለቱም ተያዘው ገደል ይገባሉ ይላል።
አሁን እውር እውር እየመር እውር ነን እኛ መሪያችን እውር እየሆኑብን ነው። ስለዚህ ምን እናርክ? በእውቀት ላይ የተመሰረቱትን መምህራን የሆኑትን ኡስታዝ የሆኑትን ይምጥ ወደፊት። ምክንያቱም የእውቀቱ ልውውጥ ላይ ነው ችግር እየመጣ ያለው። ማህበራዊ ህይወቱ ላይማ ታያይተናል እኮ እንጓደዳለን። እውነቱ ለመናገር አንጨካክንም። እንዳየሁት ይህን ሳምንት ብንሰዳደብ ግን የሆነ ለመሰግጠኛ ነኝ። ያሬድ ታመመ ይባል ማንም ዝም አይሉ፣ ኡስታዝ ታመመ ይባል ማንም ዝም አይሉ። እሱ ላይ አይደለም ችግራችን። ችግራችን እየተዘራ ያለ አረም አለ። በፖለቲካውም በሉት በእውቀቱም በሉት በጣም እየተዘራ ያለ አረም፣ በጽሁፍ በመጽሐፍ በማሳተም በብዙ ነገር። ያም ይህን ሲል ይሄም ያን ሲል እኔ አሁን ለምሳሌ ነገ እኔ ቤት ሙስሊም ወገኖቻችን ለጠየቁት መጽሐፍ ቅዱሱ ተጋጅቷል ተበርዟል ብለው ለጠየቁት ጉባኤ አለ። ቤታችን ትምህርት አለ። አሁን ያ ትምህርት እውቀት ነው። በቃ መጽሐፍ ቅዱስ ይሄ ይሄ ነገር ተጠቅሷል፣ ይኸው መጽሐፍ ቅዱስ እኮ አይጋጭም ከዚህ ከዚህ መልኩ እውቀት፣ በቃ አለቀ። እንዴት ይህን ጻፈ? ማን ይህን ጻፈ? እሱማ እንዲህ ነው። የለም እውቀት። ቲክቶኩ ላይ የዚህ አይነት የበሰለ ውይይት የበሰሉ አባቶች ኡስታዞች መጥተው እኛ ከስር ቁጭ ብለን ዝም ብለን የምንለፈልፍ ምንም ምንም አንወክል፣ ግን አጨብጫቢ ያለን ፎሎወር ያለን ግን በቃ ሆይ ሆይ የሚላለን በዚህ በኩል አንተ የኦርቶዶክስ እንቁ ምንል፣ በዚህ በኩል ኡስታዝ የእኔ ጀግና ምንል፣ ግን ባዶዎች የሆነ እኛ ዝም እንበልና እውቀት ያላቸው ይምጡ። ምክንያቱም በእውቀት የተዘራውን ክፉ ዘር የሚያጠፋው እውቀት ነው፣ የሚነቅለው እውቀት ነው። የሚገርም የሚገርሙ ነገሮች አሉ። የእውቀቱን ደግሞ ለኡስታዞች ለሚያውቁት እንስጥ። ስለዚህ በየቤታችን ስጨርስን የምንድን ነው ሀሳቢ አሁን ይሄን ሰሞን ያየነው ነገር ምንድን ነው? ተለየ በቃ አየነው። ልባችንን የተዘራብንን የተሞላነው ነገር ፈንድቶ ወጥቶ ነው። በነገራችን ላይ የእህታችን አስያ እና የእህታችን ቅዱስ ጉዳይ አይደለም እንደዚህ የገነነው እንዳይመስላችሁ። የገነነው ታምቆ የነበረ ጥላቻ አለ፣ ታምቆ የነበረ መናናቅ አለ፣ ታምቆ የነበረ ቂም አለ። እሱ ፈነዳ። ከዛ ማንነታችን ወጣ። ልቅ በሆነ አንደበት ልቅ በሆነ ቃላት የጠቀምን ስናጓጥጥ ከፍ ዝቅ ስናደርግ ይኸው እዚህ ደረሰ። ስለዚህ ማንነታችን ነው ፈንድቶ የወጣው። ይሄ ማንነት የምናስተካክለው በማህበራዊ ህይወት ያለውን የማህበራዊ ህይወት ትስስራችንን ቁጭ ብለን እስቲ መልካም ነገሩን እንናገር። በእውቀት ደግሞ ያለውን በቅዱስ ቁርአኑም በቅዱስ መጽሐፉም ያለውን ደግሞ ቁጭ ብለን ከእናንተ ከኡስታዞች ስር ቁጭ ብለን እንማር። ከዛ ስንጨርስ እንመሰጋገን። ስንጨርስ ኡስታዝ መምህራችን እናመስግናቸው፣ ስለሰጡን ጊዜ ስላረጉልን ስለመጡ እናመሰግናለን ብላቸው እውቀት ይስጡን። መምህራኖችም ከቤተክርስቲያንም ያሉ ደግሞ ክርስቲያኖችም ሲመጡ ደግሞ በጣም ደስ ብሎን እንቀበላቸው። ይሄ በሽሙር የምንጠራራው ነገር ይቁም። ይሄ ላይ ካልተሰራ አሁንም ድካም ነው እየሆነ ያለው። ሳምንት በላይ እያወራንበት ነው። ከዚህ ስንወጣ ግን የምናያቸው ነገሮች በቃ ሁሉ ነገር ያፈርሱብናል። እና ስለዚህ እንረጋጋ፣ ስድብ ይውጣ ከሁላችንም፣ እንዋደድ፣ እንፋቀር። በእውቀት ላይ የተመሰረተ ውይይትን አስለምዱን። ኡስታዞቻችን፣ መምህራኖቻችን፣ ቄሶቹም ዲያቆናቱም በእውቀት ላይ የተመሰረተ በቃ እውቀትን የያዘ እውቀታችንን ደግሞ የምንከባበርበት የምንዋደድበት ታሪክ የምናውቅበት ይገርማል እኮ ለካ እስልምና እንዲህ ነው፣ ይገርማል እኮ ለካ ክርስትና እንዲህ ነው ብለን የምንደመምበት የምናደንቅበት። የአንተ መኖር ለእኔ መኖርም አስፈላጊ ነው፣ የአንዳችን መጽናት ለአንዳችን መጽናት አስፈላጊ ነው የምንልበት ነገሮችን እናክብር፣ እንያዝ። ከዛ በኋላ በፍቅር በሰላም እንኑር። የመጨረሻ መልእክቴ እኔም የራሴን ቤት ልጥረግ። ከራሴ ልብ ጀምሮ እዚህ ወተን የምናስመስል ሰዎች አለን። ሁላችንም አስመሳዮች የሆንን እንደዚህ ሰዎች ከግሩፕ ስናወራ አንደበታችን የሚጣፍጥ ከዛ ግን ዞር ብለን መርዝ እንዘራለን። ስለዚህ ከእኔ መጀመሪያ የራሴን ቤት ላስተካክል፣ የራሴን አንደበት የራሴን ልብ ላስተካክል፣ ከዛ ደግሞ ግሩፓቸዎቹን እናስተካክል። የራሴን ሙስሊም ወንድሜን ሙስሊም ከሆንኩኝ ልምከረው፣ ተው እንደዚህ አትበል፣ ክርስቲያኖችን እንደዚህ አትበል፣ አልተማርክም፣ አላወቅክም፣ በዚህ መልኩ አትበል፣ እናስቁመው። ለጥቂት ጊዜ ሆናል የምንሰደበው፣ ግን ይስተካከላል። ክርስቲያኑም እንደዛው በማይሆን መልኩ እስልምናው ሲነሳ ነው መረጃ አለ እውቀት ይዘሃል ከምን አንጻር ነው እንደዚህ ያልከው? ስለዚህ ዝም በል በቃ አቁም። አሁን ምንድን ነው እስልምናን የሚሳደብ በቀለ የሚባል ለአሜሪካ ሀገር አለ አይደል? ተናግሬያለሁ ትናንት። ያሳፍራል፣ ክርስቲያን ወንድሞች እናቶቼ፣ ያሳፍራል። በቀለን
ጎበዘኛ በቀለ ጎበዘኛ ጀግና እያላችሁ እስልምና ስለተሳደበ በቀለን መታሞግሱ ሰዎች ከበቀለ የባሰ ተሳዳቢዎች ናቸው። ለበቀለም ልቦና ይስጣው፣ ለእናንተ ልቦና ይስጣችሁ። ታውራችኋል ማለት ነው። ልባችሁ ጠፍቷል ማለት ነው። አታውቁም፣ ምን እንደምትሰሙ አታውቁም፣ ምን እንደምትከተሉም አታውቁም ማለት ነው። የጭንቅላት ሽባ ሆነናል፣ የልብ ሽባ ሆነናል ማለት ነው። ራሳችን ችለን እንዳንራመድ አድርጎናል። በዚህ በእስልምናው ክርስትናን የሚሳደብ ሰው ሲመጣ ጎበዝ ማሻላ የምትሉ እናንተ እስልምናን አትወክሉ። እናንተ አላወቃችሁ፣ አስመሳይ ናችሁ፣ ስሜታዊ ናችሁ። እናንተ ክፍፍልና ስድድብ ነው የምትፈልጉት እንጂ እውቀት አትፈልጉ። ጥላቻ ነው ልባችኋል። ማንም ማንም አያውቅም። ሁሌም ከስድብና ከክፍፍል ጎን የሚቆም ሰው ማንንም አይወክልም። እስልምናውንም አይወክልም፣ ክርስትናውንም አይወክልም። ስለዚህ ይህን እንስተካከል ለማለት ነው። ይስጥልኝ፣ ጨርሻለሁ። ያብዳበዳሙ መልካም እንግዲህ፣ አንድ ጥያቄ ላስተላልፍላችሁ። አንድ ጥያቄ ብቻ ላስተላልፍ ነው ለመምህር ኡስታዝ፣ እንዲሁም ለመምህር ዲያቆን ያሬድ፣ ለሁለታችሁ አንድ መልእክት ብቻ ላስተላልፍ ስለፈለግኩ ነው። መጀመሪያ ከኡስታዝ ልጀምር ነው የፈለግኩትን ጥያቄ ነው። ያው በማክበር ነው እየጠየቅኩ ያለሁት እንጂ አሁንም ሁላችሁም ኡስታዝን በመናቅ እያደረግኩ እንዳልሆነ እንድታስቡ ፈልጋለሁ። ሁላችሁም በበጎና በመልካም ልቦና ብቻ እንድትከታተሉ እፈልጋለሁ። መምህር ኡስታዝ አሁን ያለንበት ቤት የማን ቤት ነው ብለው ያስባሉ? እኔ እንጃ ሀኪ መሰለችኝ ቤቱ። አመሰግናለሁ። ግን በመጀመሪያ ግን መዝሙረ ያሬድ እንዲሁም ዲያቆን ማቴዎስ እና ዲያቆን ብሩ ሰላም ብያለሁ በድጋሚ። ቤቱ የሀኪ ይመስለኛል። እኔ በነገራችን ላይ እንደነገርኳችሁ ነው፣ ማንም ቤት መግባት አልፈልግም፣ ካልተጋበዝኩ ወይ ካልተጠራው። ገብቼም አላውቅም ለውይይት እንጂ ለመጀመሪያ ጊዜ ነው ንግግራችሁ ስለአማረኝ የገባሁት ይመስለኛል። የእሷ ቤት መሰለኝ። በትክክል ኡስታዝ፣ እኔ የጠየቅኩት ምሳሌ ለመስጠት ነው እንጂ ለመመጡ ለማለት አይደለም። ስለዚህ ኡስታዝ ቤቱን ለመናገር ነው። የእሷን ቤት ፌስቡክ ካየሁ በኋላ ቲክታክ ላይ ስላየኋት በድጋሚ በጣም ደስ ብሎኝ የማያት ልጅ ነች እና ቤቷ እንኳን አይጠፋኝም። በትክክል እሺ፣ የአኪ ቤት ነው። መዝሙር ያሬድ፣ ይሄ ቤት የማን ቤት ነው? የአኪ ቤት ነው። ያው በደንብ እየታያየናት አይደል? አሁን እዚህ ቤት ውስጥ ባለመብት ማነው ነው ትልቁ ነገር። አሁን ጥያቄው የዚህ ቤት ባለመብት እኛ ብንሰበሰብም ኮሜንት የሚሰጡ ህዝቦችም 679 ሰው ቢሰበሰብም ያለማንም ፍቃድ ቤቱን ዘግተ የመውጣት ኃላፊነት የእሷ መሆኑን እናውቃለን ሁላችንም። እሷ ናት ችላን ታግሳን ቁጭ አለችው። እና እባካችሁ ምሳሌ ለመስጠት የፈለግኩትኝ በቴሌግራም ለምትሉት፣ እኔ ቴሌግራም ግሩፕ የለኝም። በመጀመሪያ ደረጃ ምንም ቴሌግራም የለኝም። ዲያቆን ያሬድም ቴሌግራም ከፍቶ ዘመቻ የሚከፍት ሰው አይደለም እዚህ ውስጥ ያለው። ዲያቆን ማቴዎስንም ካላወቃችኋቸው እንደዛው ነው። ዲያቆን ብሩክም ትዝም የሚላቸው አይመስለኝም። ለምን ብትሉ እነዚህ ልጆች ወይም እዚህ ጋር የምትመለከቷቸው መምህራኖች ከኡስታዝ ጀምሮ ሁሉም ስርዓትና ክብርን የሚያውቁ ሰዎች ናቸው እዚህ ጋር ያሉት። እና እባካችሁ እዛ አስከፍታችሁ እኛን እየወጋችሁ እዚህ ደግሞ ቅቤ ትቀቡናላችሁ ብላችሁ እየጻፋችሁ ካላችሁ እኔ የማምነው አምላክ ያውቃል። እኔ እንደዚህ አይነት ህብረት የለኝም። ስለዚህ በነገራችን ላይ በጻፋችሁት ልክ ማንነትን መንገር ሊሆን ይችላል እና ይህንን አደብ አድርጉ። አዎ ቴሌግራም ግሩፕ ተከፍቶ ሙስሊሙ ኡስታዞችም ሆነ ምንም የማያውቁትንም በዚህ ጉዳይም ላይ የሚሰሩትንም አካውንታቸው እየተዘጋ ነው ስንጠይቅ በአግባቡ እንጂ እንደዚህ አይነት ጥላቻን ያዘለ ምንም አይነት ጥያቄ እንዳትጠይቁ። ቢላህ አሌይኩም አላህን ልንፈራ ይገባል። ምክንያቱም ዛሬ እያንዳንዱ ምንጽፋት ጽሁፍ የምንሰራት ስራ አማም አላህ ትቀርብልናለች እና አማና ቢላህ አሌይኩም መጥፎ ጽሁፍ እዚህ ጋር እንዳትጽፉ። መጠየቅ ካለብን እኔ እድሉም ሰጥተውኛል አስገብተውኛል። መጠየቅ ባለብኝ መልኩ የሚያውቁት ነገር ካለ እኔ እጠይቃለሁ። እናንተ በኮመንት ምንም አይነት ነገር አትጻፉ። ቢላሂ አለይኩም አላህን ልትፈሩ ይገባል። ከሰማችሁኝ ጀዛኩም ላ ኸይር ኸይር ልጀዛ ዱኒያ ወላ አኸራ። ወንድሜ ቀጥል።